እንደምናመሻችሁ ተመልካቾች፣ አሁን ደግሞ የተለያዩ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። ሁናቸው ታየ ነኝ። የኢትዮጵያ አየር መንገድ በአፍሪካ የመጀመሪያ የሆነውን ቦይንግ 767 አውሮፕላን ወደ ጭነት ወይንም ካርጎ የመቀየር ስራን ጀመረ። በአዲስ አበባ የተጀመረው የአውሮፕላኖችን ወደ ጭነት የመቀየሩ ስራ ለሌሎች የአፍሪካ ሀገራት መሰል አገልግሎት ለመስጠት እንደሚያስችልም ተገልጿል። መሐመድ ራመቶ። የኢትዮጵያ ብሎም የአፍሪካ ኩራት የሆነው የኢትዮጵያ አየር መንገድ መንገደኞችን ወደ ተለያዩ መዳረሻዎች ከማጓጓዝ የጭነትና የአውሮፕላን ጥገና አገልግሎቶችን ከመስጠት ባሻገር በአይነቱ የመጀመሪያ የሆነ የቦይንግ 767 አውሮፕላንን ወደ ጭነት አውሮፕላን የመቀየር ስራ በሀገር ውስጥ ጀምሯል። አየር መንገዱ ይህን አገልግሎት ከእስራኤል ኤሮስፔስ ኢንዱስትሪ ጋር የጀመረ መሆኑን የጠቆሙት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በዚህ ዙር 3 አውሮፕላኖችን ለመቀየርና በቀጣይ ለሌሎች ዓለማትም አገልግሎት ለመስጠት እየተሰራ እንደሚገኝ ገልጸዋል። ይህን የመንገደኞች አውሮፕላንን ወደ ጭነት አውሮፕላን የመቀየር ስራን ባሉን 3 ቦይንግ 767 አውሮፕላኖች ላይ ነው ለመጀመሪያ ቀድ ነው። ዛሬ ያየነውም የመጀመሪያው ወደ ጭነት አውሮፕላን የመቀየር ስራው የተጠናቀቀ አውሮፕላንን ነው። ሁለተኛውም ስራው እየተከናወነ ይገኛል። ሶስተኛውም የሚቀጥል ይሆናል። ከእስራኤል ኤሮስፔስ ኢንጂነሪንግ ጋር ባለን ስምምነት መሰረትም በቀጣይ የሌሎች አየር መንገዶችን አውሮፕላኖች ወደ ጭነት የመቀየር አገልግሎት እንሰጣለን። ይህ ደግሞ የኢትዮጵያ አየር መንገድን አቅም የሚያሳድግ፣ ለሀገር የውጭ ምንዛሪ ገቢ የሚያስገኝና የስራ ዕድል የሚፈጥር ነው። በተጀመረው አውሮፕላኖችን ወደ ጭነት በመቀየር ስራ ከዓለም ተወዳዳሪ ለመሆን እንደሚሰራ የኢትዮጵያ አየር መንገድ የአውሮፕላን ጥገና ማዕከል ስራ አስኪያጅ ቅዱስ መልካሙ ተናግረዋል። የኢትዮጵያ አየር መንገድ ማኔጅመንትን በመወከል ይሄ ጥረታችሁ፣ ይሄ ድካማችሁ፣ ይሄ ልፋታችሁ ሪኮግናይዝ የተደረገ መሆኑና ይህንን ማድረጋችሁ ደግሞ ለሚቀጥለው ጄኔሬሽን ለአየር መንገዳችን፣ ለሀገራችን እንደ ዜግነት ትልቅ ድርሻችንንም እየተወጣን መሆኑን እንድታቁት በዚህ በተባበረ መንፈስ ከሄድን ኢትዮጵያን ኤርላይንስ በዓለም ላይ ካሉ ትልቅ አየር መንገዶች ውስጥ አንዱ ነው። ኢትዮጵያ ኤምአርኦን ደግሞ ዓለም ላይ ተወዳዳሪ የሜንቴናንስና ኢንጂነሪንግ ፋሲሊቲ እናደርገዋለን። የእስራኤል ኤሮስፔስ ኢንዱስትሪ ምክትል ስራ አስኪያጅ ጃኮብ በርኮቪች በአፍሪካ የመጀመሪያ የሆነው ወደ ጭነት አውሮፕላን የመቀየሩ ስራ በቅንጅት በመሰራቱ ውጤታማ መሆኑን ገልጸዋል። የእስራኤል ኤሮስፔስ ኢንጂነሪንግ ኩባንያ ከኢትዮጵያ አየር መንገድ ጋር በትብብር በአፍሪካ የመጀመሪያ የሆነውን የቦይንግ 767 የመንገደኞች አውሮፕላን ወደ ጭነት አውሮፕላን የመቀየር ስራ በማከናወኑ ኩራት ይሰማዋል። የኢትዮጵያ አየር መንገድና የእስራኤል ኤሮስፔስ ኢንጂነሪንግ ኩባንያ ባለሙያዎች የስራ እንዲሳካ በከፍተኛ ቁርጠኝነት ሰርተዋል። በእስራኤል የኢትዮጵያ አምባሳደር አለልኝ አድማሱ በበኩላቸው ኢትዮጵያና እስራኤል የቀደመ ዲፕሎማሲያዊ ግንኙነት ያላቸው ሀገሮች መሆናቸውን አስታውሰው በጋራ የተከናወነው ይህ ስራ የዘርፈ ብዙ የሀገራቱ ትብብር ማሳያ ነው ብለዋል። እነዚህንን ወይም ደግሞ የሚቀጥሉትን ብቻ ሳይሆን አዲስ አበባ ልክ የአፍሪካ መናገሻ መዲና እንደሆነችው ሁላ አዲስ አበባ ይህንንም ፕሮጀክት በቀጣይነት የበለጠ የጠቅላላ የአፍሪካን ሀገራት ወደዚህ እንዲመጡ ይህ ፕሮጀክት ከዚህ እንዲመጣ እንደገናም ደግሞ በሌላ ዓለማት በአውሮፓ በኤዥያ ያሉትም ከዚህ እየመጡ እንዲያሰቡና የዚህ ግልጋሎት ደግሞ ከፍ ያለ የበለጠ ስራ ለኢትዮጵያኖች፣ ለወጣቱ፣ ለተማረው የበለጠ የስራ እድል እንዲፈጥር ይህንን ሁላችንም ጠንክረን እንድንሰራ በዚሁ አጋጣሚ ማሳሰብ ፈልጋለሁ። የቱርክ ብረት አስመጪዎች ብረትና ብረት ነክ እቃዎችን ለኢትዮጵያ ለማቅረብ መስማማታቸውን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ገለጸ። አቅርቦቱ የሚከናወነው አሊጋስ፣ አዝሚር እና እስክንድሪያ ከተሰኙ የቱርክ ወደቦች በመነሳት ብረትና ብረት ነክ እቃዎችን ከሚያቀርቡ ብረት አስመጪዎችና ወኪላቸው አርካስ ጋር የተደረገ ስምምነት መሆኑ ታውቋል። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ ሮባ መገርሳ ለአቅራቢዎቹ ቀልጣፋ አገልግሎትና በቅናሽ ዋጋ በጅቡቲ ወደብ መዳረሻዎችን ለማጓጓዝ ተዘጋጅተናል ብለዋል። ኢትዮጵያ በቂ የብረት ምርት ማቅረብ እስከምትችል ድረስ በቱርክ
ባሻገር ብረት ከሚያቀርቡ አስመጪዎች ፍላጎታችንን ያማከለ አቅርቦት እንዲኖር በማጓጓዝ ረገድ ምቹ ሁኔታ እንፈጥራለን ሲሉም ተናግረዋል። በመሆኑም ለቱርክ ብረት አቅራቢዎች የማጓጓዣ ቅናሽና የተሳለጠ አገልግሎት ለመስጠት አስፈላጊው ዝግጅት መጠናቀቁንም ገልጸዋል። የብረትና ብረት ነክ እቃዎች የጭነት አገልግሎት ሲሰጥ እንደነበር የገለጹት ዋና ስራ አስፈጻሚው በሩሲያና ዩክሬን ጦርነት ሳቢያ ተቀዛቅዞ መቆየቱን አስታውሰዋል። ኢትዮጵያ ወደ ቱርክ ወደቦች ራሷን መጫኛ መርከቦች በማሰማራት የአገልግሎት ተደራሽነቱን ለማሳደግ እየሰራች መሆኑንም ገልጸዋል። ድርጅቱ በመደበኛነት ወደ ቱርክ መጫኛ ወደቦች ራሱን መርከቦችና ተጨማሪ ቻርተር መርከቦችን አሰማርቶ የአገልግሎት ተደራሽነቱን ለማሳደግ እየሰራ መሆኑንም ገልጸዋል። የህንድ ባለሀብቶች በኢትዮጵያ በኢንዱስትሪ ፓርኮች መዋለ ንዋያቸውን በማፍሰስ በኢኮኖሚው ዘርፍ በርካታ ስራዎችን እየሰሩ እንደሚገኙ ተገለጸ። የኢትዮ ህንድ 75ኛ ዓመት የዲፕሎማሲ ግንኙነትና የህንድ 75ኛ ዓመት የነጻነት በዓል በቦሌለሚ ኢንዱስትሪያል ፓርክ በተለያዩ ዝግጅቶች ተከብሯል። ሂሩት አልታሰብ ተጨማሪ አላት። የኢትዮ ህንድ ዲፕሎማሲያዊ ግንኙነት 75ኛ ዓመትና የህንድ 75ኛ ዓመት የነጻነት በዓል በቦሌለሚ ኢንዱስትሪ ፓርክ በተለያዩ ዝግጅቶች ተከብሯል። በዝግጅቱ ላይ የተገኙት በኢትዮጵያ የህንድ አምባሳደር ሼሪ ሮበርት ዝግጅቱ የሁለቱ ሀገራት ህዝቦች በንግድ በዲፕሎማሲና በባህል ያላቸውን ትስስር ይበልጥ ያጠናክራል ብለዋል። We have diverse cultures, people professing different faiths. ህንዳውያንና ኢትዮጵያውያን የሚያመሳስሉን ብዙ ነገሮች አሉ። በባህል በትምርትና በሌሎችም በጋራ ተጠቃሚነት ላይ እየተሰራም ነው። በየአመቱ 6000 የሚሆኑ ኢትዮጵያውያን ለህክምና ወደ ህንድ ይሄዳሉ። በሽዎች የሚቆጠሩት ደግሞ በህንድ ትምህርታቸውን እየተከታተሉ ነው። ስለዚህ ይህንን አውንታዊ ግንኙነት በተለያዩ ዝግጅቶች እንድናከብረው ነው ኤምባሲያችን ያመቻቸው። አምባሳደሩ አክለውም በአሁኑ ወቅት በኢትዮጵያ መዋለ ንዋያቸውን በማፍሰስ ላይ ያሉ የህንድ ኩባንያዎች ለበርካታ ኢትዮጵያውያን የስራ ዕድል መፍጠር መቻላቸውን ተናግረዋል። There are about 650 Indian companies. 650 የሚሆኑ የህንድ ኩባንያዎች በኢትዮጵያ በኢንቨስትመንት ኮሚሽን ተመዝግበው ይገኛሉ። 5 ቢሊዮን ዶላር ኢንቨስት የማድረግ አቅም ቢኖርም 3 ቢሊዮን ዶላር የሚሆን መዋለ ንዋያቸው ነው በኢትዮጵያ ያፈሰሱት። 75000 ለሚሆኑት ኢትዮጵያውያንም የስራ ዕድል ፈጥሯል። ለአብነትም በቦሌለሚ ብቻ ያሉ 3 ኩባንያዎቻችን 12000 ለሚሆኑ ኢትዮጵያውያን የስራ ዕድልን መፍጠር ችለዋል። የህንድ ባለሀብቶች በኢትዮጵያ በሚገኙ ኢንዱስትሪ ፓርኮች ኢንቨስት በማድረግ በኢኮኖሚው ዘርፍ የጎላ አስተዋጽኦ እያደረጉ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታውቋል። ህንድ ኢንቨስተሮችን ተሳትፎ ብናይ በአጠቃላይ በኢንዱስትሪ ፓርክ ውስጥ 14 ከተለያዩ ሀገራት የተውጣጡ ኢንቨስተሮች ናቸው ኢንቨስት አድርገው እየሰሩ ያሉት። በአጠቃላይ 23000 የሰራተኞች የሚሆን የስራ ዕድል ፈጥረዋል። ከዚህ ውስጥ ከ14ቱ በኢንዱስትሪ ፓርክ ውስጥ ከሚገኙት ኢንቨስተሮች ውስጥ 3ቱ ህንድ ኩባንያዎች ናቸው። እነዚህ 3 የህንድ ኩባንያዎች ከአጠቃላይ የስራ ዕድል ከ10000 በላይ የሚሆነውን የፈጠሩ ናቸው። ከ80 ሚሊዮን የአሜሪካን ዶላር በላይ ኢንቨስትመንት አላቸው። በአጠቃላይ ባለፉት አመታት በዚህ በኢንዱስትሪ ፓርኩ የምርት እና የኤክስፖርት አፈጻጸም ላይ ትልቅ ድርሻ ያላቸው ናቸው። በዚህ ሊገለጽ ይችላል የህንድና የኢትዮጵያ ግንኙነት። በቀጣይም የህንድ ባለሀብቶች በኢትዮጵያ በተለያዩ መስኮች ኢንቨስት እንደሚያደርጉ ተገልጿል። ተመልካቾች ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም አምሹ።